የህይወት ታሪኮትን በተመለከተ በዶክመንታሪ ውስጥ ተናገሩ። ዶክመንታሪውን በተመለከተ ምንድን ነው የተሰማዎት የሚለውን ደግሞ እዚህ መድረክ ላይ ባቸው። በጣም አመሰግናለሁ። ክቡራትና ክቡራን፣ ይህንን ዶክመንታሪ ፊልም ለመከታተልና የኔ ያሳለፍሽን ውጣ ውረድ ተመልክታችሁ ለመደሰትም ለማዘንም ጊዜያችሁን ሰውታችሁ እዚህ በመገኘታችሁ ከልብ በጣም ከልብ አመሰግናለሁ። ጊዜ ዓመተ ምሕረቱን በውል አላስታውሰውም። 53 ወይንም 54 ዓመተ ምሕረት ይመስለኛል። ፈልጌ ላገኘው ባለመቻሌ ከኔ ጋራ እዚህ ጆ አልመጣሁም። ዛሬ ትምህርት ቤት ደብረ ማርቆስ 3ኛ ክፍል ወይ 4ኛ ክፍል በነበርንበት ጊዜ ከጓደኛዬ ጋራ ወደ ንጉሥ ተክለ ሃይማኖት ትምህርት ቤት እየሄድን እያለን በቅርብ ርቀት በካኪ ወረቀት የተሞላ ኳስ የሚመስል ነገር ተጠቅልሎ አየን። እኔና ጓደኛዬ ያንን ኳስ የሚመስል ነገር በፑንት ድሮ በፑንት ነው ኳስ የሚመታው፣ በጥፍር ማለት ባውራጣት በፑንት በጣም ያንን ኳስ አርቆ በመምታት በቃ የኳስ ፍቅርን ጥምን ለመርካት ሁለታችንን ፍላጎት አሳደርንና ወደዛ ወደ ተጠቀለለው ካኪ ወረቀት ሁለታችንም ሮጥን። በጣም ፈጠን ሮጥን። ግን ቀድሜ ነው የደረስኩኝና በፑንት ያንን ኳስ መሰል በቀረጥ የተሸፈነ ነገር ስመታው ባዶ እግሬን ነኝ። የትም አልተንቀሳቀሰም። እዛው ትንሽ ተንከባለልና ቁጭ አለ። እኔም አብሬ እዛው ቁጭ አልኩ። ለካ በካኪ ወረቀት ውስጥ የነበረው ድንጋይ ኖሯል። በዛን ዘመን አንዳንድ ሸረኛ ወጣቶች ነበሩ። በባዶ እግሬ በመሆኔ አውራጣቴ እና በፑንት ስለመታሁት አውራጣቴ የነበረው ጥፍር ተነቀለና አልድን ብሎ ይኸው ዛሬ ድኖ በከፍተኛ ደስታ ላይ ነው የተገኘሁት እና የኳስ ፍቅር ድንጋይ ያስመታል። የኳስ ፍቅር ብዙ ውጣ ውረዶችን ያሳያል። ዋናው ትልቁ ቁም ነገር ግን የፈለጉበት ቦታ ላይ መድረሱ ነው። እንደዚህ አይነት መሰናክል የመጣሁበትን ቦታ አይታችኋል። ከዛ ወጥቶ እዚህ መድረክ ላይ መምጣት ምን ያህል ከባድ እንደሆነ መገመት አያስቸግርም። እንደኔ አይነት ሁሉ በተለያዩ የክልል ልጆች የክልል ከተሞች እና ገጠሮች አሁን ካሉት ከዋልያዎቹ የተሻለ አቅም ሊሰጡ የሚችሉ ወጣቶች ሊፈጠሩ የሚችሉበት መድረክ ቢመቻችላቸው ኢትዮጵያችን እንደዚህ የአርቲስቶች መሙሊያ አገር እንደምትሆንና በማንኛውም ጊዜ የሚፈለግበት ደረጃ እንደምትደርስ በምንም በብንም የሚያጠራጥር ነገር አይደለም። ለዚሁም እኔ ምስክር ነኝ። ለዚሁም እነቶክ እና ሌሎች ከክልል የመጡ ልጆች ምስክር ናቸው። እዚህ ያሉት ልጆች ዋናው ነገር እድሉን መስጠት ነው። እንዲህ አይነቱ ነገር በእኔ ሕይወት ዙሪያ የእግር ኳሱ ብቻ እንጂ ብዙ ነገሮች በሕይወት የሱራ ውስጥ አሉ። ውጣ ውረዶች ያን ነገር በሰፊው ለወደፊት የሚመጣ ሆኖ ይሄ ዶክመንተሪ ፊልም ግን እንዲሰራ ስፖንሰር ለሆኑን ለዳሽን ቢራ በከፍተኛ ደረጃ ታላቅ ምስጋና አቀርባለሁ። እንደዚሁም ደግሞ ለጸጉ ብርሃን ትሬዲንግ፣ እንደዚሁም ለአኳዲስ በጣም የጠለቀ ክብር አለኝ። ከዚህ በተረፈ ደግሞ ሁላችሁንም እዚህ በመምጣታችሁ እያመሰገንኩ አርቲስት ቴዎድሮስ ካሳሁንም እዚህ ብቻ በመምጣት ሳይሆን ከአራባት ድረስ አብሮን ከባለቤቱ ጋራ
ከኛ ከዋሊያዎቹ ጋራ አሁንም በዚህ ፊልም ምረቃ ላይ በመገኘቱ ምስጋና የላቀ ነው። ከሁሉም በላይ ደግሞ እኔ ባሳለፍኳቸው ውጣ ወረዶች ውስጥ አብረው ይሰቃዩ የነበሩ ቤተሰቦቼ ዛሬ እኔ ያ ኳስ ድንጋይ የመታው ጥፍር እንደዳነው ሁሉ እነሱም ዛሬ ዳኑ ይመስለኛል። ከኔ ጋር አብረው ተሰቃይተዋል። ለኔ አይነግሩኝም፣ ያለቅሳሉ፣ ይበሳጫሉ፣ አያናግሩኝም። ብዙ ጣውረዶች ነበሩ። የኔ ህይወት እጅግ በጣም እጅግ በጣም ብዙ ፈተና የነበራቸው ናቸው። ግን የሚነገሩት ነገር ሁሉ በአብዛኛው ውሸት ናቸው። ውሸት ነው በቃ። ውነት ቢሆን በተጨባጭ ሰውነት እንዲ ነው ብሎ መዘገብ ይቻል ነበር። ነገር ግን ውሸት በመሆናቸው ውሸት ደግሞ የትም ሊደርስ ስለማይችል ውነት አሸናፊ ስለሆነ ዛሬ አሸንፈን እዚህ መድረክ ላይ እናንተ ፊት በመቆሜ የተሰማይ ደስታ እጅግ በጣም ከፍተኛ መሆኑን ገልጻለሁ። ለማንኛውም ይሄ ሁሉ ጊዜያችሁን አባክናችሁ እዚህ ለመስለመጣችሁ እጅግ በጣም ከልብ አመሰግናለሁ። ይሄ ኬክ የሚቆረሰው በኔ ብቻም አይመስለኝም በአርቲስት ቴዎድሮስ ካሳሁንም ጭምር ስለሆነ አርቲስት ቴዎድሮስ ካሳሁንን ወደዚህ መድረክ ጋብዛለሁ። አመሰግናለሁ። የኬክ ቆርሰው ከመጀመሩ በፊት ግን ዶክመንታሪውን ካየሁ በኋላ ቴዲ ምን ተሰማው የሚለውን ለመስማት ትፈልጉ ይመስለኛል። ስለዚህ በጣም ባቸው። እሺ፣ አመሰግናለሁ። እግዚአብሔር ይስጥልኝ። ከዛሬው ዶክመንታሪ ያየሁት አንድ ትልቅ ነገር በቅድሚያ ጋይ ሰውነት ከምንም በላይ ነጭ አሰልጣኝ አይወድም ነበረ እና እግዚአብሔር ይመስገን ያው በየክፍለ ዘመኑ ጥቁር ሰው ይፈጠራል። እና እንደውም ከሆንኩም አይቀር ጥቁር ሰውኝ ነው ማሸንፈው ብሎ ያንን እኔ እንደውም ዛሬ ነው ከጋይ ሰውነት የሰማሁት። እስከ ቡንት የሚባል ነገር እናቅ ነበረኛ። ለካ ጥፍር ማለት ነው። እና ድንጋይ መጥቶ ብዙ ያልሄደለትን ነገር ለሰላሳ ዓመት ከድንጋይም ተራራ አክሎ ከተራራም ዳሽን ተራራን አክሎ የነበረ ታሪክ ሰባብሮ እስከ ቡንት መጥቶታል በደንብ አድርጎ። ከዛ ውጪ ከዚህ ታሪክ እንደተገነዘብኩት ትልቁ ነገር በሀገራችን ሁልጊዜም ዋጋ ለሚገባው ሰው ዋጋ ካልሰጠን ዋጋ የሚያወጡ ልጆች መፍጠር አንችልም። የብዙ ሰው ወደ አለብን እዚህ ሀገር ላይ ሁልጊዜ የሞከረ ሰው የሰራ ሰው መመስገን አለበት። አለበለዚያ ሌላ የሚበረታታ ሰው መፍጠር አይቻልም። ይህ ታሪካችን እንደ 30 ዓመቱ ታሪክ መሰበር አለበት። እስከ ቡንት እሱ በደንብ መመታት አለበት። አንድ ማቀው ምሳሌ አለ። እኔ ጋይ ሰውነትን ብዙም ከዛ ቀደም አላቀውም ነበር። የኢትዮጵያ እግር ኳስ ሁላችንንም ጊዜ በጊዜ እየሳበን እንደመጣ ሁሉ በማይ ጊዜ ማንኛውም ብቅ ያለ ትንሽ የሞከረ ሰው በተለያየ ተጽዕኖ በተለያየ ትችት ውስጥ ማለፍ ተፈጥሯዊም ነው፣ ዓለማዊም ጉዳይ ነው። ነገር ግን የምረዳው አንድ ተረት አለ። አንድ ሰው ይሄ ፈረስ ላይ ነው ያለው። ፈረሱ ሊጥለው በጣም ወደ ላይ እያመጸ ያስቸግረዋል እና ሰው ደግሞ መሬት ሆኖ ስቲል ጓሙን ሳበው፣ እግርህን እኮ እንዲህ ብታረግ እንትን እንደዚህ ስለማያረግ ነው ይሉታል። ያሉትን ሁሉ ይሞክራል፣ ገመዱን ይስባል፣ እግሩን ያስተካክላል። ፈረሱ ግን እምቢ ይላል። ሲያቅተው ምንድን ያለው ያ ሰውዬ ወደ መሬት ያሉት ሰዎች እያየ አይ መሬት ያለ ሰው አለ። እና ብዙ ስሜቶች ሊጎዱ አይገባም። ከዛ በተረፈ ለማመስገን የምወደው ከጋይ ሰውነት ሌላ የኢትዮጵያን ብሔራዊ ቡድን ትልቅ ታሪክ የሰራችሁ ጎበዝ ልጆች ናችሁ።
لگای سونت نه لایتم پیام برای بودن رجیم تاریک تاریک ناشن فول وانچال مولات کلان نو تاریک ناشن نف کبار نو ولاد چنی بر قبلن آن دیو که لجوج چوار نه درگ نه آنیم دیگری بچارس همسر کردم. Sekinalan, wanda segera jual cawe restor cawe makanya nanti yang film abr kita ulenal, nama sekinalan, nama bayfa, lama situ itu segera jual cake, demi saya terus kasau nana asal tanya Sewnet Bishaw begara ikut sulunan. Silau artis terus kasahun ya macam yang masih kau lazih bermain dari film berskota selama berkata ya film masa kau cerita segera cuma berskota asal tanya saudara Bishaw dia berkulit baru berkulit kalah. Sewnet Bishaw film yang terbaik jadi usai dokumentari film poster betul nama sekenalan cerita serta Sewnet mengulas cerita sekenalan tetapi serta Sewnet andi kal menagar fikiran orang DJ si kaum kembali tua. Macam mana lagu begini? Jadi ulu talak ber. وان نتوانه اچو یا له اچو تا چهارشو چی بمونه اچو منچرش حالا لامسگن اچو بیانو یه تله یک بر اندالی بذار گذاه میلیگز فلگانو کدی به طرفه دفرو نزی پرودیسوروچ اینن اینن کدات اکایم تانسو یه تاریکیزو متاو اوت اتامانون علم بلو آسیبو مکراتشون لایوت کنیگار آبرو زاغت ادرس ولی هرود اینگی لنزی خلط و تاتوچ لفرم یماننا لفره چک بتام کلیب کلیب با مسکنالو آبرواچو لتوازو کامера سوچ نکنیگار آبرو لنه برو بمولو مسکنی علاقانو اهلما لت بیانو مسکنالو Kami dalam segala sertai Sewnet Bishaw ya urai zakabi film mana segala jujur katanya film mana nak katanya anda masuk ke dalam ya kalau ini hanya selasih nampak pun nama sekenalan boleh buat atau siapa lah suka kacau berbuat kalau ini.